ሰላም ተማሪዎች እንደምቆያችሁ እግዚአብሔርን ስለሁሉም ነገር እናመሰግናለን። ዛሬም ባለፈው ጀመርናቸው ትምህርቶቻችንን እንቀጥላለን። እንግዲህ ባለፈው በነበረው ክፍለ ጊዜ ያለን በክርስቲያን ታሪክ ላይ ያለውን ሐሳብ ጀምረን ነበር። ይህንን ትምህርት በዛሬው ዕለት እንቀጥላለን። አንዳንድ መነሳት የሚገባቸውን ዋና ዋና ነገሮች የምናይበት ጊዜ ይሆናል። ጊዜውም እስቲ ለእግዚአብሔር አሳልፈን እንሰጣለን። እግዚአብሔር አምላካችን ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናመሰግናለን። ምሕረትህ፣ ቸርነትህ፣ በጎነትህ ስለበዛ እግዚአብሔር ስለረዳህንና ስላገዝከን የዘላለም አምላክ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ክብር ላንተ ይሁን። ይሄ ጊዜ እንዲባረክ መንፈስ ቅዱስ እንድታግዘን እግዚአብሔር አምላካችን ለአንተ ክብር ለቤተ ክርስቲያን በረከት ጌታ ሆይ አይምሯችን መንፈሳችን የተዘጋጀ እንዲሆን እንድታስታጥቀን ጌታ ሆይ እንጸልያለን። አምላካችን ሆይ እንድታስተምረን ያለውን እንድታስተምረን እንድትናገረን ጌታ ሆይ እንድትረዳን እንጸልያለን። የምንወደን ጊዜ ሁሉ የተባረከ ይሁን። ስለ ሁሉም እንባርካለን። ክብር ለአንተ ይሁን። አመሰግናለሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ በዓለም ቤተክርስቲያን ታሪክ በዋናነት የሚነሱ ትልቅ ነገሮች አሉ። በተለይም የቤተክርስቲያን ታሪክ እንዲለወጥ ወደ አዲስ ምዕራፍ እንዲገባ ትልቅ አስተዋጽኦ ያደረጉ ወይም የሕይወት መስዋዕትነት የከፈሉ ሰዎችን እናነሳለን። የተወሰዱ እርምጃዎችን እንደገና ቤተክርስቲያን በዛን ዘመን ይገጥማት የነበረውን አንዳንድ ተግዳሮቶችን እናያለን። ከሚነሱ ታላላቅ ሰዎች አንዱ የማርቲን ሉተር የተባለው የፕሮቴስታንት እምነት ታድሶ መሪ የሆነው ሰው ነው። ይህ ሰው በ1481 እስከ 1546 ባለ ጊዜ ውስጥ ይህንን የፕሮቴስታንት እንቅስቃሴ ታድሶ እንቅስቃሴ ያደረገበት ዘመን እንደሆነ ይታወቃል። እንግዲህ ከዚህ ጊዜ ጀምሮ አዳዲስ ነገሮች የመጡበት ቤተክርስቲያን ውስጥ ይታዩ የነበሩ ስህተቶች እንዲታረሙ ትልልቅ እርምጃ የተወሰደበት ጊዜ እንደሆነ ይታወቃል። የዚህ ሰው አቋም በዋናነት የሚያንጸባርቀው በአንድ ትልቅ ጉዳይ ላይ ነው። ያም ጽድቅ ወይም ድነት በሰው መልካም ስራ አይገኝም በሚለው ሀሳብ ላይ ያውጠነጠነ ነው። ይሄ ሰው እንደዚህ የሚል ሀሳብ ነበረው። A Christian man is free from all things. He needs no work in order to be justified and saved, but received these gifts in abundance from the faith alone. የሚል አቋም ነው ያለው። እንግዲህ ዋናውን ሀሳብ በምንመለከትበት ጊዜ የሰው ልጅ ይጸድቅ ዘንድ ከሱ የሚጠበቅ ምንም ስራ የለም ነው። ይልቁን የተሰራውን ስራ ክርስቶስ የሰራውን ስራ ያንን ማመን በቂው ነው። የክርስቶስ ሞት፣ የክርስቶስ ስቃይ፣ የክርስቶስ መከራ ለሰው ልጅ ድነት በቂ ነው የሚል ሀሳብ ነው የሚያነሳው። እና እንግዲህ በዘመኑ የነበረች ቤተክርስቲያን ከዚህ በተቃራኒ የሰው ልጅ ለመዳን ማድረግ የሚገባቸውን የተለያዩ ነገሮች የምታነሳበት ጊዜ እንደነበረ ይታወቃል። በተለይ እውነተኛ የወንጌል ብርሃን እስኪበራ ድረስ ብዙዎቻችን በብዙ ትግል ውስጥ አልፈናል ማለት ይቻላል። ነፍሳችን ብዙ ጥያቄዎችን ታነሳለች። እንዴት አድርጌ እግዚአብሔርን ማስደሰት እችላለሁ? እንዴት ነው የእግዚአብሔርን መንግስት መውረስ የሚገባኝ? ይሄ በሕይወት የሚታየውን ጉለት እንዴት አድርጌ ማሻሻል እችላለሁ? የሚል ብዙ ትግል በሕይወታችን ምናልባት ገጥሞን አልፏል። አንድ ጊዜ መጽሐፍ ቅዱሳችን ውስጥ እንደምንመለከተው አንዱ ነቢይ እንደዚህ አይነት ጥያቄ አቅርቦ ነበር። በእግዚአብሔር ፊት ስጸልይ ምን ይዤ በእግዚአብሔር ፊት ልቅረብና በልዑል አምላክ ፊት ልስገድ? እግዚአብሔር ደግሞ ምን ባደርግ ነው ደስ ልሰኝ የምችለው? ምናልባት ካሉኝ መንጋዎች ውስጥ ምርጥ የሆነውን የሰባውን የበግ ጠቦት ይዤ ብቀርብ እግዚአብሔር በዚህ ደስ ልሰኝ ይችላልን? እያለ ይጠይቃል። ራሱ ይመልስና በዛ ቦታ ላይ ይሄ ሊሆን እንደማይችል እግዚአብሔር ከሰው የሚፈልገው ሰው
የእግዚአብሔርን ጽድቅ በመቀበል እግዚአብሔር የሰራውን ሥራ ማሰብና ማመን እንዳለበት ያንን ነው መልሶ በራሱ እየተናገረ ያለውና እንግዲህ የብዙ ሰዎች ትግል ነው፣ የብዙ ሰዎች ጥያቄ ነው። የዘላለምን ሕይወት እንዴት ማግኘት ይቻላል የምለው ጥያቄ ለብዙዎች እጅግ በጣም ከባድ የሆነ ጥያቄ ነው። በሌላ ጊዜ መጽሐፍ ቅዱሳችን ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ እያገለገለ በነበረበት ዘመን አንድ ጎበዝ የሆነ ጥያቄ ጠይቆ ነበረ። ሉቃስ ወንጌል ምዕራፍ 18 ላይ ይህንን ክፍል እናገኘዋለን። በዚህ ክፍል ስንመለከት ይሄ ሰው ጥያቄው መልካም ጥያቄ ነው። ይህ ጥያቄ ለዓመታት ምናልባት በሕይወቱ ውስጥ ሲታገል የቆየ ሲያስጨንቀው የቆየ ጥያቄ እንደሆነ ምንም ጥያቄ የለው። ስለዚህ ይህ ሰው ምንድን ነው እያለ የሚያነሳው ቁጥር 18 ጀምሮ ያለውን አነባለሁ። ከአለቆችም አንዱ ቸር መምህር የዘላለምን ሕይወት እንዲወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባቴና እናቴን አክብር አለው። እርሱም ይህንን ሁሉ ከሕፃንነት ጀምሬ ጠብቄ አለው አለ። በጣም አስገራሚ ነው። እንግዲህ ይሄ ሰው ለብዙ ጊዜ ስታገለው የቆየ ነገር ነው። ከትግሉም የተነሳ በተቻለ አቅም በሚችለው አቅም ላለመግደል ጥረት አድርጓል። ላለመስረቅ ትግል አድርጓል። ላለማመንዘር ትግል አድርጓል። እንደሱ እይታ ይህን ካደረግኩኝ በቂ ሊሆን ይችላል ብሎ አስቧል። ስለዚህ ይህንን ሀሳብ ለኢየሱስ በዚህ መልክ ሲያብራራ እንመለከታለን። ኢየሱስ ግን እንደዚህ አለው። ኢየሱስም ይህንን ሰምቶ አንዲት ገና ቀርታለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህንን ሰምቶ እጅግ ባለጠጋ ነበረና ብዙ አዘነ። በጣም አስገራሚ ነገር ነው። በዚህ ሰው አይምሮ የሚቀረው ነገር ያለ አልመሰለው ነበረ። በተቻለ አቅም በትግል ከላይ የተጠቀሱ ነገሮችን ለመፈጸም ሞክሯል፣ የአቅሙን ያህል አድርጓል። ነገር ግን ይቀረዋል። በጣም አስገራሚው ነገር በሕግ ለመጽደቅ መሞከር ወይም መልካም ነገርን በማድረግ እግዚአብሔርን ለማስደሰት መሞከር ከንቱ የሆነ ድካም ነው። ሕግ የምለው ኦኬ፣ እነዚህን አድርጋል፣ ያን አድርጋል፣ ይህንም አድርጋል፣ ነገር ግን ይህ ይቀራል ይቀራል ነው። ሁል ጊዜ የቀረ ነገር ደግሞ ሰውን ብዙ ጊዜ የሚያስጨንቅ ነገር ነው፣ ተስፋ የሚያስቆርጥ ነገር ነው። እና ኢየሱስ እንደዚህ ያለ ነው ምለው ይህ ሰው ባለጠጋ ስለነበረ ያለን ሽጠህ ለድሆች ስጥና በሰማይ መዝገብ ታገኛለህ፣ መተህም ደግሞ ተከተለኝ ስለው ይህ ሰው ልቡ በሀዘን ተመታ ነው ምለው። ምናልባት አንድ ነገር እዚህ ውስጥ ማየት ይቻላል። ይሄ ሰው ይመካ የነበረው ተስፋ ያደርግ የነበረው በገንዘቡ ላይ እንደሆነ መገመት በቀላሉ ይቻላል። ነገር ግን ይህ ነገር ከእጁ የሚወሰድ ከሆነ ተስፋው አብሮ እንደሚወሰድ አሰበ። ስለዚህ ኢየሱስ ምን አለ? ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመድፈ ቀዳዳ ቢገባ ይቀላል የሚል ምሳሌ ሲናገር ነው የምናየው። ደቀ መዛሙርቱም ይህ ትግል ምናልባት ይኖራቸው ይሆናል። እንደዚህ የምል ነገር ከስር እናገኛለን። የሰሙትም እንግዲህ ማን ልድን ይችላል? ማን ልድን ይችላል? ማን ልድን ይችላል? ለዚህ ጥያቄ እንደዚህ የምል መልስ ነበረ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ክብር ለእግዚአብሔር ይሁን። ትልቅ ተስፋ በዚህ ቦታ ላይ የምናገኘው በስጋ እግዚአብሔርን ለማስደሰት መሞከር፣ ሰላም ማግኘት መሞከር፣ እረፍት ማግኘት መሞከር በሰው ዘንድ የማይቻል ነው። ይህ ግን ልቻል የሚችለው በእግዚአብሔር ብቻ ነው። ስለዚህ ኢየሱስም ሲመልስ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ይቻላል አለ። እንግዲህ ይህንን በምንመለከትበት ጊዜ ማርቲን ሉተር የተገለጠለት ግልጠት ይሄ ነው። የበራለት ብርሃን ያ
በመልካም ስራ እግዚአብሔርን ለማስደሰት ድነትን ለማግኘት እንደማይቻል ያንን ተረድቷል ማለት ነው። ስለዚህ በዚህ ሐሳብ ላይ በመቆም በወቅቱ ይፈጠር የነበረውን ስተት ለማረም ከፍተኛ የሆነ ትረት ሲያደርግ ነው የምንመለከተው። ቅድም እንደተናገርኩት ህግ ብዙ ጊዜ 90% 95% or 99% ትክክለኛ ነገር አድርገን አንድ ነገር ትክክል ባንሆን በዚህ ነገር ጥፋተኛ ነን፣ ቅጣት ይገባል፣ ሞት ይገባል፣ ፍርድ ይገባል ነው። በአንድ ዳኛ ፊት አንድ ሰው ጥፋት አጥፍቶ ሳላውቅ ነው ይቅርታ አድርግልኝ ብሎ ቢጠይቅ ዳኛው አዎ ልክ ነው ሳታውቅ ነው ያደረግከው ብሎ ምህረት አያደርግለትም። ያደረግከው ትክክል አይደለም፣ ወንጀል ሰርተሃል፣ ከዚህ ነገር ለመማር ተቀጥተህ መማር አለብህ ልል ነው የሚችለውና ስለዚህ ህግ እነዚህ ነገሮችን ነው ሊያሳይ የሚችለው። እንግዲህ ብዙ ሰዎች በዚህ ጉዳይ ላይ ብዙ ተሰቃይቷል ማለት ይቻላል። በዘመኑ ብዙ እርምጃዎችን እንዲወስዱም ያስገደዳቸው አንዱና ትልቁ ነገር በህይወታቸው ውስጥ ከሚፈጠረው ትግል የተነሳ የምንኩስናን ታሪክ በምንወስድበት ጊዜ ሰዎች ወደው አይደለም ከአካባቢያቸው ከቤታቸው ከዘመዶቻቸው ተለይቶ ገዳም ውስጥ እንዲኖሩ ያስገደዳቸው የዚህ ዓለም ነገር አስጨንቋቸው ረፍት የሚያገኙ መስሏቸው ነው። ምናልባት አይኔ ከሚያየው ነገር ጆሮዬ ከሚሰማው ነገር ራቅ ብዬ ብሄድ ይህ ነገር ላይፈትነኝ ይችላል ብለው ሄደው ነው። ነገር ግን በሄዱበት ቦታ ምኞት አብሮ ይሄዳል፣ ልባቸው አብሮ ይሄዳል፣ አይምሯቸው በዛ ቦታ ላይ አብሮ ነው የሚሆነው። ስለዚህ በዛ ቦታ ላይም ሆነው ረፍት ሊያገኙ አይችሉም። እንዲያውም አንዳንዶቹ የእግዚአብሔርን ቃል በአግባቡ ሳይረዱ እርምጃ የወሰዱ እንዳሉ የታሪክ መጽሐፍት ይናገራሉ። ለምሳሌ አይኔ ብታሰናክል አይኔን አውጥተህ ጣላት ይላል የእግዚአብሔር ቃል። አንዱ ሰው የወንድ ብልቱን እንደቆረጠ ይነገርለታል። ምክንያቱም ይህ ነገር የሚያሰናክለኝ ከሆነ ከእግዚአብሔር ጋር የሚያጣላኝ ከሆነ ይቅርብኝ በማለት ይህንን እርምጃ ወስዷል። በአካል ላይ ጉዳት አድርሷል፣ ህመም እንዲከተልበት አድርጓል። ያም ሆኖ ግን ይህም ነገር ለሱ እረፍት ሊሆን አልቻለም። ምክንያቱም ስሜቱ ከሱ ጋር ነው ያለው፣ ምኞቱ አሁንም ከሱ ጋር ነው ያለው። ስለዚህ ከዚህ ነገር መለየት እጅግ በጣም ከባድ ነው ማለት ይቻላል። ስለዚህ እነዚህ ነገሮች ለማርቲን ሉተር እና እንደሱ የተሐድሶውን እንቅስቃሴ ለማራመድ ለተነሱ ሰዎች እንደ ትልቅ ዋና አጀንዳ ሆኖ የተነሳ ነገር እንደሆነ ማየት ይቻላል። ስለዚህ በዘመኑ የነበሩ የተሐድሶ መሪዎች በዋናነት ከሚያቀነቅኑት ነገሮች ዋና ዋናዎቹን በተወሰነ መልክ ማየት ጥሩ ነው። ምን ነበር እነዚህ ሰዎች ይሉ የነበረው የምለውን አብረን እንመለከታለን። በተለይ ማርቲን ሉተር ካነሳቸው ትልልቅ የመሞገቻ ሀሳቦች ውስጥ አንዱ እምነት ብቻ ይበቃል የሚል ነው። እምነት ሲደመር ሌላ ነገር ምንም አስፈላጊ አይደለም። በክርስቶስ ላይ ያመነው እምነት፣ በእግዚአብሔር ላይ ያለን እምነት ብቻውን ለድህነታችን በቂ ነው፣ ሌላ እኛ የምንጨምረው ነገር የለም የሚል አስተሳሰብና አስተምሮ ነበረው። ሌላው ጸጋ ብቻ ግሬስ አሎን የሚል አስተምሮ ወይም መፈክር እንደነበረ ይታወቃል። ሌላው ክርስቶስ ብቻ ክራይስት አሎን የሚል ትልቅ የእምነት አቋም እነዚህ ሰዎች ነበራቸው። ሌላው መጽሐፍ ቅዱስ ብቻ የሚል አስተምሮና እምነት ነበራቸው። ምክንያቱም በዛን ዘመን የነበረችው ቤተክርስቲያን በእነዚህ ነገሮች ላይ ተጨማሪ የሚሆኑ ነገሮችን ይሄ መደረግ አለበት፣ ያ መደረግ አለበት የሚል አስተምሮ ስለነበረ እነዚህ ነገሮችን ለማቃለል በዋናነት እነዚህ ሀሳቦች ይቀርቡ እንደነበረ ማየት ይቻላል። በተለይ ማርቲን ሉተር ወደ 95 የሚሆኑ ዋና ዋና ነጥቦች በዘመኑ የነበረችው የካቶሊክ ቤተክርስቲያን የሳተችባቸውን ችግሮች በግልጽ ለማሳየት የሞከረበት
እነዚህን 95 ነጥቦች በቤተክርስቲያኑ ወይም በቤቱ ህንፃ ፊት ለፊት ላይ በማስቀመጥ ሰዎች ሁሉ እንዲያዩት ያደረገበት ሁኔታ እንደነበረ ይታወቃል። ጻፊዎች እንደሚናገሩት ይህ ሰው ከኋላ የሚመጣው ለውጥ በዚህ መልኩ ሊሆን እንደሚችል አስቦ ሳይሆን ያደርግ በነበረው ጥናት የፍልስፍና ሰውም ስለነበረ የስነ መለኮት ሰው ስለነበረ ፕሮፌሰር ስለነበረ ሲያጠና ከእግዚአብሔር ቃል ካገኛቸው ነገሮች በዋናነት ጎልቶ የወጡ ነገሮች ስለነበሩ እንደ ጥናታዊ ጽሑፍ የቀረቡ ሀሳቦች ነበሩ። ይህንን ሀሳብ በዚህ መልክ በማስቀመጥ ሲሞግት ነው የምንመለከተው። ከዚህም የተነሳ ይህ ድርጊት ቀጥሎ ባሉት ጊዜያት በተለይ በአውሮፓ ምድር ላይ እንደ ሰደድ እሳት በጣም ከፍተኛ የሆነ መነጋገሪያ የሆነበት ለውጥ ያመጣ በጣም ትልቅ ክስተት እንደነበረ ማየት ይቻላል። እንግዲህ ይሄ ቀጥሎ ላለው የቤተክርስቲያን ታሪክ ለውጥ ራሱን የቻለ ትልቅ አስተዋጽኦ እንደነበረው ማየት ይቻላል። እንግዲህ ይህንን ነገር በምንመለከትበት ጊዜ ብዙ ሰዎች በዛን ወቅት ያስቡ የነበረው ይህ ነገር በዚህ መልኩ የሚቀጥል ከሆነ እንግሊዝ ወደፊት የካቶሊክ ሀገር መሆን ትችላለች ወይ የሚል ከፍተኛ ስጋት ነበራቸው። ምናልባትም በዘመኑ ፍጹምና ብቸኛ የሆነም እምነትም ስለነበረ ለብዙዎች በጣም ትልቅ ስጋት የፈጠረ ነገር እንደሆነ ያንን ማየት ይቻላል። በተለይ ሉተርን በጣም ያስቆጣ ከነበረው ነገር አንዱ የኃጢአት ይቅርታ የሚያስገኝ ካርድ ለሰዎች መሰጠት የተጀመረበት አስተምሮ ነበረ እና በቤተክርስቲያን ውስጥ ይህ ነገር እጅግ በጣም የወጣ ከእግዚአብሔር ሀሳብ እና ቃል ውጭ የሆነ ነገር መሆኑን ለማሳየት የሞከረበት ሁኔታ እንደሆነ ነው የምንመለከተው። እንግዲህ በዚህ መልኩ ሰዎች የኃጢአት ይቅርታን በገንዘብ ገዝቶ የሚያገኙ ከሆነ ውጤቱ ምን ሊሆን ይችላል የምለውን ነገር በብዙ መልክ ማየት ይቻላል። በተለይ እነሱ ከነበሩ ሀሳቦች በዘመኑ የነበሩ ካህናት፣ በዘመኑ የነበሩ መምህራን በግልጽ እንደዚህ የሚል ነገር ይናገሩ ነበረ። ቤተክርስቲያን የመንግስተ ሰማያትን መክፈቻ ቁልፍ መስጠት ትችላለች የሚል አስተምሮ ነበረ፣ ወይም እንደዚህ አይነት ስብከቶች ይሰበኩ ነበር። እንግዲህ ይህንን በምንመለከትበት ጊዜ በቀላሉ አንድ ሰው ገንዘብ ከፍሎ የመንግስተ ሰማያትን መክፈቻ ቁልፍ ማግኘት ይችላል ማለት ነው። የፈለገ አይነት ነገር ቢሆን በአቋራጭ መንገድ ጥያቄው የሚመለስበት ሁኔታ ይኖራል። ተያይዘው ከሚነሱ ትምህርቶች ውስጥ አንዱ አንድ ኃጢአተኛ በነፍስ ማቆያ ቦታ በሚሆንበት ጊዜ ይህንን ገንዘብ ከፍሎ የኃጢአት ይቅርታን ካርድ የሚያገኝ ከሆነ ነፍሱ በስቃይ ቦታ ላይ ረዥም ጊዜ አትቆይም፣ ቶሎ ብላ ከዛ ስፍራ ትወጣለች፣ እረፍት ታገኛለች የምል ነበር። እንደውም አንድ ጊዜ እንደዚህ አይነት ነገር እንደተደረገ ይነገራል። አንዱ ካህን አዲስ የቤተክርስቲያን ህንፃ ለማሰራት ታስቦ ትምህርት በሚሰጥበት ጊዜ የሰዎችን ቀልብ ለመግዛት በማሰብ እንደዚህ አይነት ትምህርት እንዳስተማረ ይናገራል። ያም ምንድን ነው? መባችሁን ወይም ስጦታችሁን በሙዳይ ላይ በምትጨምሩበት ጊዜ በዛች ቅጽበት ገንዘባችሁ ሙዳዩ ላይ ጠብ በምልበት ጊዜ ነፍሳችሁ ከስቃይ ቦታ ወዲያውኑ በቅጽበት ልትወጣ ትችላለች የሚል ትልቅ ማነሻሻ ስብከት ይሰብክ እንደነበረ ይነገራል። ምናልባት እንደዚህ አይነት ነገሮች በአቋራጭ ጊዜያዊ መፍትሄ ሊሆኑ ይችላሉ። ያላወቁ ሰዎች ይህንን ነገር በቀላሉ ነፍሳቸውን ጥሩ ረፍት እንድታገኝ ወይም የሚያስቡትን ነገር ለማሳካት ስሉ ገንዘብ ሊሰጡ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ። ነገር ግን ድርጊቱ ከእግዚአብሔር ሀሳብ ጋር የተጋጨ ሊሆን እንደሚችል ይህንን ማሰብ እጅግ በጣም ጥሩ ነገር ነው። ስለዚህ ካርዱ በካህኑ ቡራኬ ይረጋገጣል፣ ይባረካል፣
ከዛ በኋላ ለኃጢአተኛው ሰው ወይም ገንዘብ ለከፈለው ሰው ይሰጣል ማለት ነው። እንግዲህ ይህንን አስተምሮ በምንመለከትበት ጊዜ በግልጽ ሊጻረር የሚችልበት ነገር አለ። ከዛም አንዱ የክርስቶስን ለኃጢአት ይቅርታ ብሎ ያፈሰሰውን ደም የሞት መስዋዕትነቱን የሚያንቋሽሽ በጣም አደገኛ የሆነ አስተምሮ እንደሆነ ማየት እንችላለን። ይህ መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል በየትኛውም ቦታ ላይ የኃጢአት ይቅርታ በገንዘብ ሊገኝ እንደሚችል በየትኛውም ቦታ ላይ አያስተምርም። እንደውም አይሁዶች ክርስቶስ ኢየሱስን ለመቀበል አንዳንድ ጊዜ በአስተምሮ ላይ ከተቸገሩት ነገሮች አንዱ የኃጢአት ይቅርታ ሊያደርግ የሚችል እግዚአብሔር ብቻ ነው የሚል አስተምሮ በአይምሯቸው ስለነበረ ኢየሱስ ክርስቶስ አንዳንድ ሰዎችን ኃጢአት ይቅር ተብሎልሃ ሲባል በጣም የተናደዱ የተቆጡ እንደነበሩ እናስታውሳለን። እነዚህ ሰዎች በወቅቱ የነበራቸው ግንዛቤ ያው ኢየሱስ እንደ ማንኛውም ሰው ወይም እንደ ማንኛውም ነቢይ አድርገውም ይቆጥሩ ስለነበረ ይህ ሰው እንዴት የእግዚአብሔርን ቦታ እግዚአብሔር የሚያደርገውን ስራ እንዴት አደርጋለሁ ብሎ ሊናገር ይችላል ከሚል በመነሳት ኢየሱስን ይቆጡ እንደነበረ፣ ከኢየሱስ ጋር ይጋጩ እንደነበረ እንመለከታለን። በጣም ከባድ የሆነ ከእግዚአብሔር ሀሳብ ጋር የሚጋጭ ድርጊት እንደሆነ ይህንን በደንብ መረዳትና ማየት ይቻላል። የክርስቶስን ቤዛነት ቦታ የሚያሳጣ ዋጋ የሚያሳጣ የሚያሳዝን የክርስቶስ ሞት ቀላል ሞት አይደለም። መጽሐፍ ቅዱሳችን እንደሚናገረው በተለይ ኢሳያስ ምዕራፍ 53ን በምንመለከትበት ጊዜ ነቢዩ ስለ ክርስቶስ ስቃይና ሞት ምን ያህል መራራ እንደሆነ ምን ያህል ከባድ እንደሆነ በዛ ቦታ ላይ የእግዚአብሔር ቃል ይናገራል። ይህንን የሚያኮስስ የእግዚአብሔርን ሀሳብ የሚያቃልል ድርጊት እንደሆነ ማየት ይቻላል። ይህንን ክፍል የተወሰነውን ባነበው ጥሩ ነው። ኢሳያስ ምዕራፍ 53 ላይ ከቁጥር 4 ጀምሮ ያለውን አነባለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረን ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋ፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾችን ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። በጣም የሚገርመው ነገር ኢየሱስ በፍርድ ሸንጎ ፊት በቀረበባቸው ጊዜያት ጲላጦስም፣ ሄሮድስም፣ ሌሎችም በኢየሱስ ላይ ባደረጉት ምርመራ ምንም አይነት በደል ሊያገኙ አልቻሉ። አንድ ጊዜ ጲላጦስ መርምሮ ሁሉን ነገር ካየ በኋላ በዘመኑ በነበረው ችሎት አንድ ሰው ወንጀል ከሰራ የሰራ ወንጀል ተመርምሮ ወንጀሉ ይጠቀሳል። ይህንን አድርጓል ተብሎ ያ ያደረገ ወንጀል አብሮ ይያዛል፣ በወረቀት ይመዘገባል። እንደዛ ይደረግ ስለነበረ ጲላጦስ ኢየሱስ ላይ ምርመራ አድርጎ ምንም አይነት ነገር ስላላገኘበት አንድ የተጻፈ ነገር ነበረ፣ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ጽሑፍ ተጽፎ ነበር። ይህንን ነገር በዘመኑ የነበሩ ፈሪሳውያንና ሌሎች ሲመለከቱ እጅግ በጣም ተናደዱ። ምክንያቱም እነሱ ያሰቡ የነበረው ነገር ሌላ ነው፣ እዚህ ጋር የተጻፈው ግን የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ይህማ መሆን የለበትም፣ ይህ መነሳት አለበት ነበር ያሉት። ነገር ግን እነዚህ
ነገስታት በዘመኑ መርምሮ ሊያገኙ አልቻሉ። ትልቁና ዋናው ነገር ወደ ትምርታችን ሐሳብ በመንመለስበት ጊዜ ሰይጣን በዘመኑ ያመጣው አስተምሮ እንን ክርስቶስ የከፈለው ትልቁ ዋጋ የሞት መስዋዕትነት ስለኛ ስለ ኃጢአተኞች የታመመውን ህመም የተሰቃየውን ስቃይ ከንቱ የሚያደርግ አስተምሮ ነበር የነበረው። ስለዚህ በዘመኑ የተነሱ የታድሶ መሪዎች ይህ ነገር እጅግ በጣም ያስቆጣቸው እንደነበረ እርምጃ እንዲወስዱ ደግሞ ያነሳሳቸው ትልቅ ነገር እንደሆነ ይህንን ማየት ይቻላል። እንግዲህ ሉተር በግልጽ የሮማን ሊቀ ጳጳስ እና የንጉስ ቻርልስ አምስተኛ አቋም በግልጽ በመቃወም ቅድም የተጠቀሰውን መከራከሪያ ሐሳብ ይዞ እንደቀረበ ማየት ይቻላል። ምናልባት ይህ ሰው በእንደዚህ አይነት መልክ ሲቀርብ ምንድነው የሱ ተስፋ ብለን ብናስብ ሙሉ በሙሉ ተስፋውን የጣለው በእግዚአብሔር ላይ ብቻ ነው። ምክንያቱም በዘመኑ የነበረች ቤተክርስቲያን በዘመኑ ከነበረው የፖለቲካ አመራር ወይም ከነገስታት ጋር ጋብቻ የፈጸመች አብራ የምትተባበር አብራ የምትገድል አብራ የምታስር ስለነበረች ይህ ሰው ሊያመልጥ የሚችልበት ምንም ነገር አልነበረውም። ነገር ግን ይዞ የነበረው አቋም እውነት ስለሆነ ሙሉ ተስፋውን በእግዚአብሔር ላይ በመጣል እንደነበረ ይህንን በቀላሉ መገመት ይቻላል። እንግዲህ ይህንን በምናይበት ጊዜ ይህንን ስህተት ለማረም በጣም ትልልቅ እርምጃዎች እንደተወሰዱ ማየት ይቻላል። ወደ ሀገራችን ወደ ኢትዮጵያ እንኳን ስንመጣ የታሪክ መዛግብት እንደሚያሳዩት የኢትዮጵያ ቤተክርስቲያን ልክ በአይሁድ ዘመን እንደነበረው ስርዓት ወይም በአውሮፓ ላይ እናይ እንደነበረው በቤተክርስቲያን እና በመንግስት መካከል የጋብቻ ያህል በጣም ከፍተኛ የሆነ ቁርኝት የነበረበት ዘመን እንደነበረ ይታወቃል። እንደውም አንዳንድ ጸሐፊዎች ምንድነው የሚናገሩት የአንድ ሳንቲም ሁለት ገጽታ አይነት መልክ እንዳለው ይናገራሉ። አንዱን ከሌላው ለመለየት በጣም አስቸጋሪ ነው። አንዱ በሌላው ጉዳይ ይገባል፣ ሌላው በሌላ ጉዳይ ላይ የሚገባበት አይነት ሁኔታ እንደነበረ ይታወቃል። ከዚህም የተነሳ ሀገር እንዲሁም ደግሞ ቤተክርስቲያን የምትተዳደርበት የጋራ ሰነድ እንደነበረ ይታወቃል። ይኸውም ፍትሐ ነገስት ተብሎ የሚታወቅ ዛሬ ህገ መንግስት እንደምንለው አይነት ሰነድ እንደነበረ ይታወቃል። በዚህ በፍትሐ ነገስት ላይ ያለው ትልቁ ነገር ሁለቱንም ነገሮች የሃይማኖትም የፖለቲካም ጉዳዮች የሰፈሩበት ወይም ህዝብ የሚተዳደርበት አይነት ህገ መንግስት ነበር የነበረው ማለት ነው። ስለዚህ ይህንን በምንመለከትበት ጊዜ እነዚህ ሁለቱ አካላት በብዙ ነገር የመጣመር ሁኔታ እንደነበረ በቀላሉ መረዳት እና ማየት ይቻላል። እንግዲህ ሉተር በአቋሙ በመግፋት በዘመኑ የተፈጠረውን ያንን ክስተት ለማረም ጠንካራ እርምጃ ወስዷል። ከእርምጃዎቹ ውስጥ አንዱ ይህንን የተፈጠረውን ስህተት ሊያርም የሚችል ጠቅለል ያለ ሀሳብ ካቀረበ በኋላ ለእያንዳንዱ ጉዳይ ደግሞ ማብራሪያ በመስጠት ህዝቡ ያንን ነገር በአግባቡ እንዲረዳ ችግሩ የት ጋር እንዳለ መታወቅ እንዲችል መጽሐፍቶችን በማዘጋጀት ጽሁፎችን በማዘጋጀት በእንደዛ አይነት መልክ ችግሮችን ይፋ ለማድረግ የሞከረበት ሁኔታ እንዳለ ይታወቃል። በሉተር ከተወሰዱት እርምጃዎች ውስጥ በጣም ጠንካራው እና ትልቁ በጀርመንኛ ቋንቋ መጽሐፍ ቅዱስ እንዲተረጎም እና ለሁሉም ህዝብ እንዲደርስ በጣም ትልቅ እርምጃ እንደወሰደ እንመለከታለን። ይህን በጣም ትልቅ መፍትሄ የሚሆን ነገር ነው። ሰዎች በእጃቸው የእግዚአብሔር ቃል በሚኖርበት ጊዜ የእግዚአብሔር ቃል የህይወት መስታወት ስለሆነ መለኮታዊ መመሪያ ስለሆነ የት ጋር ስህተት እንዳለ የትኛው ነገር ትክክለኛ እንደሆነ በቀላሉ ለመረዳት የሚያስችል ወሳኝ ነገር በመሆኑ ሉተር ከወሰዳቸው እርምጃዎች አንዱ መጽሐፍ ቅዱስን ወደ ጀርመንኛ እንዲተረጎም የማድረግን ትልቅ ስራ ሰርተዋል ማለት ነው።
እንግዲህ እነዚህ እርምጃዎች በእንደዚህ አይነት መልክ የከተሉ በሚሄዱበት ጊዜ የዚህ የታድሰው ፕሮግራም ወይም የታድሰው እንቅስቃሴ ከቀን ወደ ቀን እየሰፋ እየጨመረ ዳርቻውን እያሰፋ የሄደበት አጋጣሚ እንደነበረ ያንን ማየት ይቻላል። ቻርልስ አምስተኛ ይህንን ድርጊት በከፍተኛ ሁኔታ ለመቃወም ሞክሯል። ትክክል እንዳልሆነ መቆም እንዳለበት ሰፍቶ መሄድ እንደሌለበት በከፍተኛ ሁኔታ የታገለበት ሁኔታ ነበረ። ነገር ግን ሉተር በአቋሙ በመጽናቱ እንዲሁም ደግሞ አንዳንድ ሰዎች ካህናት ሌሎችም አሁን ሊወሰድ ያለው እርምጃ ወይም የታድሰው ፕሮግራም ተገቢ እና ትክክለኛ መሆኑን በመረዳታቸው ሉተር ድጋፍ እያገኘ የሄደበት ሁኔታ ተፈጥሯል ማለት ነው። የነገስታቱ ተቋሞ እንደገና ደግሞ በሊቀነ ጳጳሳት ደረጃ ያሉ ሰዎችም የነበራቸው ተቃውሞ ብዙ ዘልቆ ለመሄድ እንዳልቻለ ማየት ይቻላል። ስለዚህ እንግዲህ ነገር እየቀጠለ በሚሄድበት ጊዜ የፕሮቴስታንት ሃይማኖት ወይም ተሐድሶ የወንጌል አማኞች እምነት በአዲስ መልክ የተከሰተበት ሁኔታ እንደተፈጠረ ይህንን ማየት ይቻላል። እንግዲህ ይሄ በብዙ ውጣ ውረድ ውስጥ የመጣ የህይወት ዋጋንም ያስከፈለ በጣም ከባድ እርምጃ እንደሆነ ማየት ይቻላል። ስለዚህ ተሐድሶ በዚህ መልኩ ቀጥሏል ማለት ነው። ብዙ ቦታዎች ላይም ይህ እንቅስቃሴ እየሰፋ የሄደበት ሁኔታ ማየት ይቻላል። እንግዲህ እነዚህ ነገሮች እየገፉ ሲሄዱ ሁለት ትልልቅ ነገሮችን መፍጠር ችሏል፣ ወይም አውሮፓን በሁለት ቦታ ላይ መክፈል የቻለ አይነት ክስተት እንደሆነ ማሰብ ይቻላል። እንግዲህ ይህንን በምናይበት ጊዜ ኤቫንጀሊካል ወይም ፕሮቴስታንት በሚል በመቀጠል ሶስት ታላላቅ የክርስትና እምነት ክንፎች እንዲፈጠሩ አስችሏል ማለት ነው። እንግዲህ እነዛን በምንመለከትበት ጊዜ በጀርመን እና በስካንዲኔቪያን አገሮች ሉትራን ተከታዮችን እንዲፈጠሩ ማድረግ ችሏል ማለት ነው። ሌላው አንግሊካን ደግሞ በስዊዘርላንድ፣ በፈረንሳይ፣ በሆላንድ እንዲመሰረት የራሱን አስተዋጽኦ ማድረግ ችሏል። ሌሎቹ ደግሞ በስኮትላንድ እንዲሁም በእንግሊዝ ራሳቸውን የቻሉ ነገሮች ማለት የቤተክርስቲያን ክፍሎች እንዲኖሩ ወይም እንዲከፈቱ ምክንያት ሆኗል ማለት ነው። በእንደዚህ አይነት መልክ እየሰፋ እንደሄደ ማየት ይቻላል። እንግዲህ ይህንን ነገር በምናይበት ጊዜ በዓለም ታሪክ ላይ ሶስት የተለያየ የራሱ አቋም ያለው የራሱ የሆነ ዶክትሪን ያለው የክርስትና ሃይማኖት ክፍሎች ተፈጥሯል ማለት ይቻላል። እነዚህም አንደኛው የካቶሊክ ወይም ዓለም አቀፍ ቤተክርስቲያን ተብሎ የሚጠራው በተለይ ምዕራቡን ክፍል በብዛት የያዘ የካቶሊክ ቤተክርስቲያን ተፈጥሯል ማለት ነው። በሁለተኛ ደረጃ የምንመለከተው የምስራቅ አውሮፓን በመያዝ ግሪክን፣ ራሽያን ጨምሮ ኦርቶዶክስ በሚል ራሳቸውን ለብቻ መለየት እንዲችሉ ራሱን የቻለ ትልቅ አስተዋጽኦ ማበርከት ችሏል ማለት ነው። እንግዲህ ይህንን በዚህ ውስጥ ማየት እንችላለን። ሌላው ሶስተኛው የተፈጠረው የፕሮቴስታንት ወይም የተሐድሶ እምነት ነው። ዛሬ በዓለም ላይ በከፍተኛ ሁኔታ በመስፋት እየተንቀሳቀሰ ያለውን የፕሮቴስታንት እምነትን እንዲፈጠር አድርጓል። ስለዚህ እንግዲህ እንቅስቃሴው እነዚህን ሶስት ታላላቅ የክርስትና ክንፎችን እንዲፈጠር ማድረግ እንዳስቻለ ከዚህ ታሪክ ማየት እንችላለን። እንግዲህ እነዚህ ነገሮችን በምናይበት ጊዜ ብዙ የህይወት መስዋዕትነት ያስከፈለ ጉዳይ ነው። ብዙዎች ሞተዋል፣ በእሳት መቃጠል ችለዋል፣ ታስረዋል፣
ከሀገራቸው ከአካባቢያቸው እንዲሰደዱ ማድረግ የቻለ ዋጋ ያስከፈለ። በነገራችን መጽሐፍ ቅዱሳዊ ክርስትና ወይም በእግዚአብሔር ቃል ላይ የተመሰረተ እምነት ከአብርሃምም ዘመን ጀምሮ ያለውን ህይወት በምንመለከትበት ጊዜ ዋጋ የሚያስከፍል ህይወት ነው። ምክንያቱም ባለፈው አንድ ክፍል ከእግዚአብሔር ቃል ተመልክተን ነበረ፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ። እግዚአብሔር ቃል የምለው የፈለገ አይነት ዲሞክራሲ ቢኖር፣ የፈለገ አይነት ነፃነት ቢኖር፣ በየትኛውም አይነት ዘመን ውስጥ ሆነን እንደ እግዚአብሔር ሀሳብ ለእግዚአብሔር ክብር ለመኖር ከወሰንን መሰደድ የግድ እንደሆነ ይህንን ማየት ይቻላል። እንግዲህ በእንደዚህ አይነት ሁኔታ ቤተክርስቲያን በእንደዚህ አይነት ሁኔታ ውስጥ ስታልፍ እንመለከታለን። እንግዲህ ይህ እንቅስቃሴ እየሰፋ ሲሄድ ሃይማኖታዊ ለውጥ ብቻ አይደለም ያመጣው፣ በአውሮፓ ምድር በሌሎችም አካባቢዎች ፖለቲካዊ ለውጦችን ማምጣት ችለዋል። ማህበራዊ ለውጦችን ማምጣት ችለዋል። ዘመኑም ብዙ ሰዎች በምርምር ውስጥ በፍልስፍና ውስጥ እያለፉ ሲሄዱ የአመራር ለውጥ እንዲመጣ ራሱን የቻለ ትልቅ አስተዋጽኦም ማድረግ እንደቻለ ማየት ይቻላል። ይህን እንግዲህ በአውሮፓ ምድር የተፈጠሩ ነገሮችን በምንመለከትበት ጊዜ እንደዚህ አይነት ነገሮች እንደተፈጠሩ ማየት ይቻላል። ሉተር ሲናገር ጥሩ ሰዎችን ጥሩ ስራ ሰዎችን ጥሩ አያደርግም፣ ነገር ግን ጥሩ ሰው ጥሩ ስራ ይሰራል ነበር ያለው። እንግዲህ ይህንን በምንመለከትበት ጊዜ አንዳንድ ሁኔታዎችን በአሉታዊም በአዎንታዊም መልኩ ከፍሎ ማየት ይቻላል። በተለይ በታሪክ ሂደት ውስጥ የተፈጠሩ ነገሮችን በምናይበት ጊዜ አንዳንዶቹ ታሪኮች የህይወት ዋጋን በመክፈል ለእግዚአብሔር ክብር የሚሆን ትውልድን የሚያንስ መልካም ውጤት ያመጡ ታሪኮች እንዳሉ ሁሉ በተቃራኒው ደግሞ የታሪክ ጠባሳ ያላቸው ውጤት ያስከተሉ ነገሮችም እንደነበሩ ማየት ይቻላል። እንግዲህ በአዎንታዊ ገጹ ልናይ ከምንችላቸው ነገሮች ውስጥ አንዱ ወይም ጥሩ ምሳሌነት ካሉ ነገሮች አንዱ ቀጥሎ ያለውን ነገር ማየት ይቻላል። በተለይ ከነዚህ ነገሮች ውስጥ ማየት የምንችለው በእንግሊዝ ምድር ዊሊያም ተንድል የተባለ አንድ የእግዚአብሔር ሰው እንደነበረ ይታወቃል። ይህ ሰው በጣም ጠንካራ አቋም ያለው በእግዚአብሔር ቃል ላይ ህይወቱን የመሰረተ እግዚአብሔርን ለማክበር ራሱን አሳልፎ የሰጠ ሰው ነው። ይህ ሰው የእንግሊዝኛ መጽሐፍ ቅዱስ ትርጉም ለህዝብ እንዲደርስ በጣም ከፍተኛ አስተዋጽኦ ያደረጉ ከነበሩ ሰዎች ውስጥ አንዱ እንደሆነ ይታወቃል። እንግዲህ የዚህን ሰው የታሪክ መጽሐፍት በምንመለከትበት ጊዜ አንድ ነገር ማየት ይቻላል። በተለይ ከክርስቶስ ልደት በኋላ ከ160 እስከ 225 የኖረ የእምነት አባትና የታሪክ ጸሐፊ የሆነው ተርቱሊያን እንደምለው የሰማዕታት ደም ዘር ነው የሚል ሀሳብ ተናግሮ ነበር። ይህንን ነገር አሁን በምናነሳው በተርቱሊያን ህይወት፣ በሌሎችም የእምነት አባቶች ህይወት ላይ ማየት ይቻላል። ለምሳሌ ተርቱሊያን የሚባለው ሰው በሮማ አስተዳደር በነበረችው በካርቴጅ ምድር ይኖር የነበረ ሰው ነው። ተርቱሊያን አፍሪካዊ እንደሆነ ይታወቃል። ይህ ሰው በዘመኑ የመጀመሪያ የላቲን ትርጉም የክርስቲያን መጽሐፍት እንዲጻፉ በጣም ጠንካራ አስተዋጽኦ ካደረጉ ሰዎች አንዱ እንደሆነ ይታወቃል። እንግዲህ ይህንን በማድረግ በጣም ትልልቅ እንቅስቃሴዎችን ለማድረግ በዘመኑ የሚፈጠሩ ስህተቶችን ለማረም ሰዎች ለእግዚአብሔር ቃል ራሳቸው እንዲያዘጋጁ በማድረግ በጣም ትልልቅ ስራዎችን ለመስራት የቻለ ሰው እንደሆነ ማየት ይቻላል። እንግዲህ ቅድም ያነሳነው ተርቱሊያን የተባለው ሰው
የገዛ ህዝቡ የእንግሊዝ ህዝብ መጽሐፍ ቅዱስን ሊያገኝ የሚችልበትን መንገድ ሁልጊዜ ያስብ ነበር። እንደውም አንዳንድ ጻፊዎች ሲናገሩ ምንድን ነው እርሱ በሚጽፋቸው ደብዳቤዎች ሁሉ ሁልጊዜ እንደ መዝሙር የሚያነሳው አንድ ነገር አለ ብሎ ነው የሚያነሱት። ያም ምንድን ነው? የግሪክ መጽሐፍ ቅዱስ የአዲስ ኪዳኑ መጽሐፍ ቅዱስ መቼ ነው ወደ እንግሊዘኛ ሊተረጎም የሚችለው የሚለው ሁልጊዜ በተርቱሊያን ልብ ውስጥ ያቃጭል የነበረ ሁልጊዜ የሚዘምረው ሁልጊዜ በሄደበት ቦታ የሚያወራው ታሪክ እንደሆነ ብዙዎች ይናገራል። እና በእንደዚህ አይነት መልክ ይሄ ሰው በጣም ትልቅ የህይወት መስዋዕትነት የከፈለበት ሁኔታ እንደነበረ ይታወቃል። በዚህ ምክንያት በተለይ በክርስትና ተሰደው ከእንግሊዝ ውጭ ይኖር በነበረበት ዘመን በአንድ ወቅት የእንግሊዙ ንጉስ ተርቱሊያን ይቅርታ ተንድል ወደ እንግሊዝ እንዲመጣ በእንግሊዝ መጥቶ እንዲኖር ጋብዞት እንደነበረ ይነገራል። ነገር ግን በዚህ ጥሪ ውስጥ የመጀመሪያ አንድ ቁጥር ተንድል ያነሳው ነገር ቢኖር ንጉስ የግሪክ መጽሐፍ ቅዱስ ወደ እንግሊዘኛ እንዲተረጎም ይፈቅዳል ወይ የሚል ጥያቄ ነበር ያነሳው። ከሱ ጋር አስከትሎ አንድ ተጨማሪ ነገር ለመናገር ሞክሯል። ንጉሥ ይህንን ነገር ተስማምቶ ቢፈቅድልኝ የግሪክ መጽሐፍ ቅዱስ ወደ እንግሊዘኛ መተርጎም ብችል ከዚህ በኋላ በየትኛውም ጊዜ ውስጥ የትኛውንም መጽሐፍ ከአንድ ቋንቋ ወደ ሌላ ቋንቋ እንዲተረጎም ምንም አይነት ጥያቄ ማቅረብ አልችልም የሚል ሀሳብ ነበር የተናገረው። በጣም አስገራሚ ነገር ነው። ያስቆጣው ስለነበረ በወቅቱ ለዚህ ሰው የሚሆን ምላሽ አልተገኘለትም። ይሁንና ግን ይህ ሰው በእርምጃው እየገፋ እየጸለየ ምቹ አጋጣሚዎችን ይጠብቅ እንደነበረ ይታወቃል። እንግዲህ እነዚህ ነገሮችን ሁሉ በምንመለከትበት ጊዜ ተርቱሊያን እንዳለው የሰማዕታት ደም ዘር ነው እንደተባለው ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ዘር በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች እንደተባለው እነዚህ ቅዱሳን ሞተው ደም አፍስሰው ታስረው ዋጋ ከፍለው ብዙዎች የእግዚአብሔርን እውነት እንዲረዱ ነፍሳቸው እርካታ እንድታገኝ ያስቻሉበት መልካም አጋጣሚ እንደነበረ ማየት ይቻላል። ይሄ በጣም ትልቅ ዋጋ የሚያስከፍል እግዚአብሔርን የሚያስከብር ለብዙዎች ደግሞ ትልቅ በረከት ሊሆን የሚችል ነገር እንደሆነ ማየት ይቻላል። እንግዲህ የትርቱሊያንን ጽሑፎች በምንመለከትበት ጊዜ ሶስት ነገሮችን በዋናነት ያነሳቸዋል። አንደኛ የክርስቲያኖች እይታና አቋም ስለ ሮም መንግስት እና ስለ ሮማውያን ምን መምሰል አለበት የሚለውን ለህዝቡ በዘመኑ ለማስተማር ጥረት እንዳደረገ ይታወቃል። ሁለተኛ ይሄ ሰው በጽሑፉ ካነሳቸው ነገሮች ውስጥ አንዱ በቀጥተኛ እምነት ላይ በሚነሱ ሐሰተኛ አስተምሮ ላይ መሰጠት ስላለበት ምላሽ ያሰበበት ሁኔታ። እንግዲህ ብዙ ጊዜ የሐሰት ትምህርቶች በተለያዩ ጊዜያት የሚነሱበት አጋጣሚዎች ይኖራሉ። ይህንን የሐሰት ትምህርት እንዴት አድርጎ መከላከል ይቻላል በሚል ምላሾችን የሰጠበት ሁኔታ እንደነበረ ይታወቃል። ሌላው ሶስተኛው የክርስቲያን ማህበረሰብ በዓለም ሲኖር ሊኖረው የሚገባው ስነ ምግባር ምን መምሰል አለበት የምለውን ነገር በዘመኑ ለነበሩት ክርስቲያኖች በጽሑፍ ደረጃ በማቅረብ የሚያስተምር የሚያዘጋጅ ታላቅ የእግዚአብሔር ሰው እንደነበረ ታሪኩ ይናገራል። እንግዲህ የዛሬውን ትምህርታችንን በዚህ ላይ እናቆማለን። ስለነበረን መልካም ጊዜ እግዚአብሔርን እናመሰግናለን። ሁለት የትምህርት ክፍለ ጊዜዎች ይቀሩናል። በእነዚህ በሁለት ክፍለ ጊዜዎች የቀሩትን የዓለም ታሪክ እና በዛ ታሪክ ውስጥ የተከሰቱ ነገሮችን የምናይ ይሆናል። ሻሎም ብያለሁ። መልካም ጊዜ ይሁንላችሁ። ይህን ክፍለ
ለጊዜው በዚህ ላይ እናበቃለን።